ስድስተኛው ሀገራዊ ምርጫን በለቱ ለመታዘብና በቅርመ ምርጫ ስልጣና ለመስጠት የተለያዩ ሲቪል ማህበራት ከምርጫ ቦርድ ፈቃድ ወስደዋል። የኦሮሚያ ሴቶች ማህበር፣ የኦሮሚያ ሴቶች ፌዴሬሽንና የኦሮሚያ ወጣት ማህበርም በወሰዱት ፈቃድ መሰረት ከቅርመ እስከ ድህረ ምርጫ ያሉ ሂደቶችን የመታዘብና በመራጮች ማሰልጠን ተግባራት ላይ መሳተፋቸውን ገልጸዋል። በትዝብታቸውም ኢትዮጵያ ያካሄደችው ስድስተኛው ሀገራዊ ምርጫ በውስን ቦታዎች አነስተኛ ችግሮች ቢስተዋሉም ፍትሐዊና ሰላማዊ ሆኖ መጠናቀቁን ማህበራቱ በጋራ በሰጡት መግለጫ ገልጸዋል። እንግዲህ በምርጫው ላይ ከታዘብናቸው ነገሮች ትልቁ የምርጫ ቦርድ ምርጫው በትክክል እንዲሄድ እየተከታተለ የጎደሉ ነገሮችን እያሟላ ሲሄድ ነበር። ይህንን እኛ በጥሩ ሁኔታ ነው ያየ ነው። ሌላው አንዳንድ እዚህም እዛም አንዳንድ ችግሮች ነበሩ። የማቴሪያል ያለመሟላት፣ ረጅም ሰልፍ መኖር፣ የምርጫ ቦርድ አካባቢም አንዳንዶቹ አክቲቭ ያለመሆንና የመጓተት ሁኔታዎችን አይተናል። እንደ አጠቃላይ የዘንድሮ ምርጫ በጣም በሰላማዊ መንገድ፣ ዲሞክራሲያዊ መንገድ የተጠናቀቀ መሆኑንና እንደዚሁም ህዝቡ ጋር ተቀባይነት ያገኘ መሆኑን ላረጋግጥላችሁ ፈልጋለሁ። እኛም እንደ ወጣቱ ማህበር ይሄን ነው የታዘብነው። ከምርጫ ማግስትም ድረ ምርጫ ከዚህ በፊት የነበረው ሁኔታ ያልነበረና ጸጥታ የሞላበት ጥሩ ስነ ምግባር የታየበት ትክክለኛና የኢትዮጵያ ህዝብ ሲፈልግ የነበረው የክልላችን ህዝብ ሲፈልግ የነበረው ምርጫ የተካሄደበት ሁኔታ እንዳለ ያየንበት ሁኔታ ነው ያለው። ማህበራቱ በምርጫው ዕለት መራጩ ህብረተሰብ ላሳየው ትዕግስትና መልካም ስነ ምግባር ምስጋና አቅርበው ወደፊትም ህዝቡና የፓርቲ ተወካዮች ውጤቱ እስከሚገለጽ በትዕግስት እንዲጠብቁ ጠይቀዋል። ሁሉም እጅ ለእጅ ተያይዞ ሰላምን ማስተማር አለበት፣ ለሰላም ዘብ መቆም አለበት የሚል ነው ያለኝ። ህዝቡ በጠዋት 11 ሰዓት 11 ተኩል ወጥቶ ይሄን ምርጫ ለማካሄድ በጠዋት ወጥቶ ነው የተሰለፈው። እንደዚሁም የፓርቲዎች ተወካይ ታዛቢዎች በጠዋቱ ተነስተው በመርጫ ጣቢያ በመገኘት ቦታቸውን ይዞ የተዘጋጁ መሆኑን የታዘብን መሆኑን መግለጽ እንፈልጋለን። ሶስቱ ማህበራት ያንዳንዳቸው ከ13000 በላይ ሰዎች በመርጫው ሂደት በቋሚነት በታዛቢነትና በአስተባባሪነት ማስተታፋቸውን አሳውቀዋል።